ኢሬቻ የኦሮሞ ህዝብ ከክረምቱ ጨለማ ወደ ብርሃን መንገድ በመሻገሩ ለአምላክ ምስጋና የሚያቀርብበት በወርሃ መስከረም የሚከበር ታላቅ በዓል ነው። ኢሬቻ የፍቅርና የሰላም ተምሳሌት በመሆኑ ህብረተሰቡ በጋራ በአንድነት ተሰባስቦ የሚያከብረው ደማቅ በዓል ነው። በዚህም መሰረት የኢሬቻ በዓል በሰላም ተከብሮ እንዲጠናቀቅ ወጣቱ ባህላዊ እሴቱን በመጠበቅ የሰላም ዘብ ሆኖ መቆም ይገባዋል ተብሏል። በርካታ ሰው ወደ ጎዳና ወጥቶ የሚያከብረው ነውና ወጣቱ አባገዳዎች፣ ሀደ ስንቄዎችና መንግስት ያስቀመጠውን መመሪያ መከተል አለባቸው። እዚህ ቦታ ላይ የፖለቲካ ሌላ አስተሳሰቦች የሚራመዱበት አይደለም። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ሰብኮ በሰላም መለያየት ነው ያለበት። ወጣቱ ሰላሙን፣ አንድነቱን፣ ፍቅሩን አስቀጥሎ ሰላሙንም እየጠበቀ ባህሉንም በደስታና በፍቅር ከሌሎች ወንድሞቹና እህቶቹ ጋር ማክበር ይኖርበታል ብዬ አስባለሁ። በመጪው ቅዳሜ ለሚከበረው የሆራ ፊንፊኔ በዓል ወደ አዲስ አበባ የሚመጡ እንግዶችን በተለመደው የእንግዳ አቀባበል ስርዓት ማስተናገድና የከተማዋን ሕዝብ እንግዳ ተቀባይነት በተግባር ማሳየት እንደሚገባም ተገልጿል። የከተማችን ነዋሪ የሚመጡትን እንግዶች በኢትዮጵያዊ ጨዋነት በተላበሰ በኦሮሞ ባህልና እሴት መሰረት እንግዶቹን ተቀብሎ የሚያድረውን አሳድሮ አብልቶ አጠጥቶ ሰላምና ደህንነቱን አስጠብቆ ወደ ቤቱ እስከሚሄድ ድረስ በዛ አግባብ ነው መሸኘት ያለበት ብዬ አስባለሁ። ሁሉም ከኦሮሚያም ከተለያዩ የኢትዮጵያ ብሔር ብሔረሰብ መጥተው ነው የሚያከብሩትና እኛም እንደ አዲስ አበባ ነዋሪ እንደ ቦሌ ሚካኤል እንግዶቻችን በሰላም መጥተው አክብረው እስከሚመለሱ ድረስ ሰላማችንን በጋራ ለማክበር ተዘጋጅተናል። ከአዲስ አበባ ህዝብ የሚጠበቀው እኛ እንግዳ ተቀባዮች ነን። በየቦታው ቦታዎችን የማሳየት እንዲያርፉ የማድረግ ሰላማቸውን የማስጠበቅ ኃላፊነት አለበት ብዬ ነው የማስበው። የማስተናገድ ቦታ እንዲይዙ የማድረግ እና ደግሞ ያለምንም መንገላታት በአግባቡ እንዲስተናገዱ ህዝቡ ኃላፊነት አለበት ብዬ ነው የማስበው እና ሲመጡ በአግባቡ እንግዳ እንዲቀበሉም በዚህ አጋጣሚ መልእክቴን አስተላልፋለሁ። ኢሬቻ የኦሮሞን ወግ፣ እምነትና ባህል የሚያንጸባርቅ በዓል መሆኑን ያነሱት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ በዓሉ ከፍተኛ ኢኮኖሚያዊ ፋይዳ ያለውና ለሰላም መረጋገጥም ከፍተኛ አስተዋጽኦ የሚያበረክት በመሆኑ የቦሌ ክፍለ ከተማ ነዋሪ ቀደም ሲል የደመራ በዓል በሰላም እንዲከበር ትልቅ አስተዋጽኦ እንዳበረከተ በማንሳት ይህን አስተዋጽኦም በኢሬቻ በዓል ላይም እንዲደግመው ውይይት መደረጉን ገልጸዋል። የመስቀል በዓሉንም በአንድነት የኔ በሚል በባለቤትነት ስሜት አሁናዊ ያለው ሁኔታ ግንዛቤ ውስጥ በማስገባት ከውስጥም ከውጭም ተቀናይተው እዛ አልተሳካላቸውን እዚህ ማሳካት የሚፈልጉ ኃይሎችን ያሳፈረበት ነው። የቦሌ ክፍለ ከተማ ነዋሪዎች እንግዳ ተቀባዮች ናቸው። ፍቅር ህዝብ ነው። በቂ ቅድመ ዝግጅቶች ለእንግዶች እንዴት መቀበል አለብኝ፣ ምን ማድረግ አለብኝ የሚለውን ነገር በተለያዩ አካላቶች አሁንም ይሄ በዓል እንዲደፈርስና ሴራቸው በተለያየ መንገድ እንዲሳካላቸው የሚፈልጉ ኃይሎች ሊኖሩ ይችላሉ። እሱን ሁላችንም አንድ ሆነን በአንድነት ይሄ በዓል ተጀምሮ እስከሚያልቅ ድረስ እነኚህ እኩይ ተግባራትን ይዞ የሚሄዱ አካላቶችን ማሳፈር መቻል አለብን ብሎ በአንድነት የቆመበትና እንግዳውን በአግባቡ ተቀብሎ ለማስተናገድም የተዘጋጀበት ጊዜና ወቅት ነው።